አንበሳና አይጥ። በአንድ ወቅት በዱር ጫካ ውስጥ የአራዊቶች ሁሉ ገዢ የሆነ አንበሳ ይኖር ነበር። ከዕለታት አንድ ቀን አንበሳ ምግቡን ከበላ በኋላ ከዛፍ ስር ተኝቶ ነበር። መተኛቱን ያየች አንዲት ትንሽ አይጥ ተመለከተችውና ጠጋ ብላ ብትቀልድበት ጨዋታ ይሆናል ብላ አሰበች። አይጧም በተኛው አንበሳ ላይ ላይና ታች ትሯሯጥበትና ትዘልበት ጀመረች። በጭራው ላይ ወጥታ ወደ ታች ተንሸራተተች። አንበሳው በጣም ተናዶ በኃይል እያገሳ ተነሳ። በትልቅ እጁ አይጧን ቀጨም አድርጎ ያዛት። አይጧ ልታመልጥ ብትታገልም ከእጁ መውጣት አልቻለችም። አንበሳው አፉን በትልቁ ከፍቶ ሊውጣት መንጋጋውን አላቀቀ። አይጧ ፈርታ ትንቀጠቀጥ ነበር። ንጉሥ ሆይ፣ በጣም ፈራለሁ። እባክህ አትብላኝ። ዛሬ ይቅርታ አድርግልኝ። እባክህ ልቀቀኝ ልሂድ። ውለታን ፈጽሞ አረሳው። ምናልባት አንድ ቀን አንተን ረዳ ይሆናል። አንበሳውም የአይጥን የእርዳታ ሐሳብ ሲሰማ እጅግ በጣም ደስ አለው። ከዚያም እጁን አንስቶ እንድትሄድ ለቀቃት። ንጉሥ ሆይ አመሰግናለሁ፣ ደግነትን ፈጽሞ አልረሳውም። ወዳጄ፣ ምግብ ከበላው በኋላ ስላገኘሁሽ በጣም እድለኛ ነሽ። አሁን ሂጂ፣ ሁለተኛ ከእኔ ጋር እንዳትቀልጂ፣ ያለበለዚያ እበላሻለሁ። ጥቂት ቀናት በኋላ አንበሳው በዱር ውስጥ ጫካውን እያተረማመሰ ይሯሯጥ ነበር። አዳኞች አንበሳውን ሊይዙት ወጥመድ አጥምደዋል። አዳኞች ከዛፍ ኋላ ተደብቀው አንበሳው ወደ ወጥመዱ እስኪጠጋ ይጠባበቃሉ። አዳኞቹ ገመዳቸውን ጎትተው አንበሳውን ከመረባቸው ውስጥ አስገቡት። አንበሳውም በኃይል እያገሳ ሊያመልጥ ሞከረ። አዳኞቹ ፈጥነው መረቡን አጠበቁት። ከዚያም ወደ መንደራቸው ተመልሰው አንበሳውን ጭነው የሚወስዱበት ተሳቢ ጋሪ ያመጡ። አንበሳው አሁን በኃይል ጮኋል። በዱር ያሉ እንስሳት ሁሉ አይጥም ድምፁን ይሰማሉ። ንጉሡ ችግር ገጥሞታል። ውለታው መመለስ አለብኝ። ወዲያው አንበሳው ካለበት ደረሰች። አይዞ የኔ ንጉሥ፣ አታስብ፣ እኔ ነፃ ወጣሃለሁ። አይጧ ከወጥመዱ ላይ ተንጠለጠለች። በስለታም ጥርሷ ገመዱን በጣጠሰችው። በመጨረሻም አንበሳውን ከተያዘበት ወጥመድ ነፃ ወጣችው። አንበሳውም ትንሿ አይጥ እንደዚህ ለእርዳታ መድረስ እንደምትችል ተገነዘበ። አይጧይ አመሰግንሻለሁ። ከዚህ በኋላ አላስቸግርሽም። በደኔ ውስጥ በደስታ ኑሪ። የንጉሥን ሕይወት አድነሻል። አሁን አንቺ የደኑ ልዕልት ነሽ። አመሰግናለሁ ንጉሥ ሆይ፣ ደህና ሁን። ወዴት ነው የምትሄጂው? በእኔ ላይ መጫወትና በጭራ ላይ መሸራተት አትፈልጊም? አይጧ በጀርባው ላይ እየዘለለች በጭራ ወደ ታች መንሸራተት ጀመረች። ከጥቂት ቆይታ በኋላ አዳኞቹ አንበሳውን ጭነው ለመውሰድ ትልቅ ተሳቢ ጋሪ ይዘው መጡ። አንበሳውና አይጧ አዳኞቹን ሲያዩቸው ወደ እነሱ መሮጥ ጀመሩ። አንበሳው በኃይል ሲያገሳ አዳኞቹ በፍርሃት ተናወጡ። ከዚያም ወደ መንደሩ እየሮጡ ተመለሱ። ከዚያ በኋላ አንበሳውና አይጧ የረጅም ጊዜ ወዳጃሞች ሆኑ።